ዘጋቢ መላኩ አበበ በክፍል 2 የኪያሾ ቆይታ። አንድ ሰው ምን አለ? ታላቁ መምህር ጌታ ኢየሱስ በዘመኑ 12 ካፈራ አንተ ማን ነህ? ግን ደቀ መዝሙር ማፍራት ፈልጋለሁ ብለው ይሄንን አገልግሎት ለመካፈል ይፈልግ ይሆናልና ትንሽ ነጥቦችን ብናካፍል ደስ ይለኛል። ምን ለማር ለምን እንደው ያን ቤተክርስቲያን የከፈትኩት? ብዙ ጥያቄዎች በውስጡ ለምን እንዴ ምንል ከሆነ ሰው አፍርተን ደቀ መዛሙርት አፍርተን ለሀገራችን ሰው እናበረክታለን። አንተ የኔ ደቀ መዝሙር የምትለው የኔ ተማሪ የምትለው ሚተካኝ የምትለው ምን ለምትሰጠው ስንት ልጅ አለ ነው ጥያቄው? ሳትሞት ውድ ማለዳ በአንድ ሰዓት እንዲሁም በድጋሚ ሮም ማለዳ በአንድ ሰዓት በኤልሻዳይ ቴሌቪዥን ኔትወርክ ይከታተሉ። ኪያሾው